ሜንታሊቲ እንዲኖረን አያዝም መጽሐፉ የዛሬ 500 ዓመት ማለት ነው እነ ማርቲን ሉተር እነ ጆን ካልቪን የተነሱ ጊዜ በጣም ብዙ በጣም ብዙ ቆጥረን ልንጨርሳቸው ምን ይችላል አይመስልኝ አጥር ቅጥር ያበጁላቸው ጉዳዮች አሉ። ምንነት ግን የመነሻ ሐሳብ ምን መሆን አለበት? ምንስ መሆን የለበትም? ሶስት ትልልቅ ዑነቶችን ወደ ቤተ ክርስቲያን መልሷቸው። ተገብቶስ ቤተ ክርስቲያን አልቀበል በማለት ሰው ሊሸመጥጥ ይችላል። በሚስመስለው መንገድ ሊሸመጥጥ ይችላል። እና እንዴት ያለ ሪስክ ነው የወሰደው? እና የሸመጠጡ ሰዎች አሉ። በጣም ብዙ የሸመጠጡ ሰዎች ቤተ ክርስቲያን ውስጥ ጽንፈኝነት ያመጣቸው ጠቀሜታዎች ያመጣቸው ለውጦች ወይንም ተሐድሶዎች አሉ በቤተ ክርስቲያን ታሪክ? ጽንፈኝነትን ዲስከሬጅ አያደርግ። በመላው ዓለም ሆናችሁ በኤልሻዳይ ቴሌቪዥንና በኒኮዲሞስ ሾው ዩቲዩብ ቻናል ፕሮግራማችንን የምትከታተሉ የተወደዳችሁ ተመልካቾቻችን ጸጋና ሰላም በእያላችሁበት ይብዛላችሁ። የኒኮዲሞስ ሾው ነው። አዘጋጅና አቅራቢዋ ትግስት እጅጉ ነኝ። እንደውም ጊዜው እንግዳ ይዤላችሁ መጥቻለሁ። ቆይታችሁን ከኔ ጋር ልታደርጉ ግብዣዬ ነው። የተወደዳችሁ ተመልካቾች ዛሬ እጅግ በጣም የምንወደውና የምናከብረውን እንግዳ ይዤላችሁ መጥቻለሁኝ። ፓስተር በቀለ ወልደ ኪዳን በእግዚአብሔር ቤት ከ45 ዓመታት በላይ የኖረና ያገለገለ ብዙ ነገሮችን ሊያካፍለን የሚጠቅመንን ነገር ሊነግረን ይችላል ብዬ የማምንበትን ሰው ይዤላችሁ መጥቻለሁኝ። እንግዲህ አንተ እንድል ተፈቅዶልኛል። እኔ ፓስተር እንኳን ደህና መጣህ። እንኳን ደህና ቆየሽ። ስለያየሁ በጣም ደስ ብሎኛል። በኒቆዲሞስ ሾውስ ከዛሬ ድረስ አለመምጣትህም ይደንቀኛል። ዛሬ ዘግየት ብለህም ቢሆን መጣህ። እግዚአብሔር ባለው ቀን ነው የሚሆነው ሁሉ ነገር። ደስ ብሎኛል ስለመጣህ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ በተመልካቾቼ ስም። ዛሬ ሁለት ዋና ዋና ጉዳዮች ላይ ነው ቆይታ የምናደርገው። ለተመልካቾች ምን እንደሚጠብቁ አስቀድሜ ትንሽ ለማሳወቅ ያህል ጽንፈኝነትና ሚዛናዊነት በሚል ነው ቆይታ የምናደርገው። በሁለቱ ርዕሶች ላይ ሰፋ ያለ ነገር ካንተ እንጠብቃለን። ጽንፈኝነት ስንል ሁሉ ጊዜ አሉታዊ የሆነ ስሜት ነው የሚሰጠን። ግን አሁንታዊ ጽንፈኝነትስ አለ ወይ? ጽንፈኝነት በቤተ ክርስቲያን፣ ጽንፈኝነት በመጽሐፍ ቅዱስ፣ ጽንፈኝነት በታሪክ በሀገር ያለውን እንደምታ እንመለከታለን። ሚዛናዊነት ስንል ደግሞ በተደጋጋሚ የሚስተዋሉ ነገሮች አሉ። ሚዛናዊ ነኝ እያሉ ሰዎች እውነትን ኮምፕሮማይዝ ሲያደርጉ ወይንም ሲያመቻምቹ እናያለን። በዚህ ሲወቀሱ እናያለን። እና ጠቅለል ባለመልኩ እነዚህን ሁለቱን ጉዳዮች የምናይ ሆኖ ከመጀመሪያው ስንሄድ ግን ጽንፈኝነት ምንድን ነው ፓስተር? ሁሉ ጊዜ አሉታዊ ነው ማለት እንችላለን ወይንስ አዎንታዊ ጽንፈኝነትም አለ ማለት እንችላለን? እግዚአብሔር ይስጥልኝ ስለጋበዝሽኝ። በዚህ ሾ ብዙ ህዝብ እንደሚከታተለው አውቃለሁ። ሁሉ ጊዜ አይደለም እንጂ እኔም አልፎ አልፎ ተከታትዬው አውቃለሁ። ይሄ ዛሬ ደግሞ ለናነሳው ያለው ርዕስ በጣም ብርቱ ርዕስ ነው። በቀላሉ አላየሁትም። ብዙ ገጾች ጽፌ እንደሱ ነው የመጣሁትና ዝም ብዬ አልናገርም። ብዙ የጻፍኩትን እያነበብኩ ነው የምናገረው። ምንም ሚስማረግ ስለማልፈልግ ማለት ነው። ጽንፈኝነት ቃሉ ጽንፍ ማለት ዳር ማለት ነው። ዳርቻ ማለት ነው። የመዝገበ ቃላቱ ትርጉም እንደዛ ነው የሚለው። ዳርቻ ነው የሚለው። እርግጥ እኛ የምንነጋገረው በአብዛኛው በቤተ ክርስቲያን ውስጥ ስላለ ጽንፈኝነት ነው። ሌላውንም ልናነሳ እንችላለን። አንቺም አልከለከልሽም። ግን ቢሆንም ዋናው ጉዳያችን ይሄኛው ስለሆነ እሱ ላይ ነው የምናተኩረው። ቢሆንም ግን ቃሉን መተርጎም በጣም ጥሩ ነው። ዳርቻ ማለት ነው። አጽናፍ እንላለን። ከአጽናፍ እስከ አጽናፍ እንላለን ስንነጋገር፣ ከዳር እስከ ዳር ለማለት ነው። እንደውም አጽናፈ ዓለም እንላለን። ዩኒቨርስ ለማለት አጽናፈ ዓለም እንላለን። ጽንፈኝነት
አመለካከት ነው አስተሳሰብ ነው ከተለመደው ወጣ ያለ አክራሪነት ሊባልም ይችላል አፈንጋጭነት ማለትም ሊሆን ይችላል ከተለመደው እስካሁን እየተከደበት ከነበረው ወጣ በውጪው ዓለም ሲሆን ግራ ጽንፈኝነትም አለ ቀኝ ጽንፈኝነትም አለ በቤተ ክርስቲያን ግን ነገራችን ሁሉ በዚህ መሰረት በመጽሐፍ ቅዱሱ መሰረት ስለሆነ ግራ ቀኝ ልንለው አይመችም ራዲካል ማለትም ነው ሁሉ ጊዜ ማሉታዊ ነው ወይ ይላልሽው አይደለም ጽንፈኝነት ሁሉ ጊዜ ብቻ ሳይሆን አብዛኛውን ጊዜ አሉታዊ አይደለም እንዲያውም አውንታዊ ነው ልንል እንችላለን ብዙ የሆኑ በቤተ ክርስቲያን ውስጥ የሆኑ ጥሩ ነገሮች ትልልቅ ነገሮች የጽንፈኝነት ውጤቶች ናቸው ማለትም እንኳን እስከሚያስደፍረን ድረስ አውንታዊ ነገር ነው እንጂ ጽንፈኝነት አሉታዊ አይደለም ማለት እንችላለን ያመዝናል አውንታዊ ነገሩ አውንታዊ ጎኑ በጣም ያመዝናል እኛ ግን ያለን አመለካከት ጽንፈኛ ለሚለው ቃል ራሱ በአጠቃላይ በእኛ ሀገር አሉታዊ ነው ቃሉ በራሱ ማለት ነው ገሌ ጽንፈኛ ነው ከተባለ ለዛ ነገር ያለን አመለካከት አሉታዊ ነው በአጠቃላይ እውነት ነው ግን መጽሐፍ ቅዱስስ ስለ ጽንፈኝነት ምን ይላል መጽሐፍ ቅዱሱ በቀጥታ ጽንፈኛነት የሚለውን ቃሉን ወስዶ የሚለው ነገር አላጋጠመኝም እስካሁን ግን ተዛማጅ በሆኑ ጉዳዮች ዙሪያ ብዙ ጥቅሶች አሉ መጽሐፍ ቅዱስ ውስጥ በጣም ብዙ ጥቅሶች አንዳንዶቹን ባነባቸው አልጠላም እንደዚሁ ለመነሻ ያህል ለምሳሌ በሐዋርያት ሥራ ምዕራፍ 4:32 ላይ ያመኑትም ህዝብ አንድ ልብ አንዲትም ነፍስ ነበሯቸው ይላል አንድ ልብ አንድ ምን መለያየት አልነበረም ለማለት ነው ፊልጵስዩስ 3:15 ላይ እንግዲህ ፍጹማን የሆንን ሁላችን ይህን እናስብ በአንዳች ነገርም ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል ይላል ልዩ ሐሳብ ሊኖር ይችላል አልተከለከለም ልዩ ሐሳብ ከተለመደው የተለየ ሐሳብ እዚሁ መጽሐፉ ላይ ተመስርቶ ማለት ነው ልዩ ሐሳብ ማሰብ ይቻላል አንዳንድ ሰዎች እሱን ጽንፈኛነት ሊሉት ምናልባት ይችላሉ ግን እንደዚህ ያለ ነገር እንኳን ቢኖር እግዚአብሔር ያንን ይገልጥላችኋል ነው የሚለው ሮሜ 14:5 ላይ ደግሞ እያንዳንዱ በገዛ አእምሮ አጥብቆ ይረዳ እያንዳንዱ ሰው እያንዳንዱ አማኝ በገዛ አእምሮ በራሱ በሌላው ሰው ሳይሆን በመንጋው አእምሮ ሳይሆን በራሱ አእምሮ አጥብቆ ይረዳ ይላል ብዙ የሐሳብ ልዩነቶች ሊፈጠሩ ይችላሉ ቤተክርስቲያኑስ አስተምህሮን እንኳን በተመለከተ አኗኗራችንን በተመለከተ ልምምዶቻችንን በተመለከተ የግድ የመንጋ ሜንታሊቲ እንዲኖረን አያዝም መጽሐፉ እያንዳንዱ አማኝ በራሱ አእምሮ አጥብቆ ያው ይረዳ ይላል ጽንፈኝነትን discourage አያደርግም ሰው independently ማሰብ እንዲገባው ነው እንደውም የሚያበረታታው ፖዚቲቭ ነው እንልሽ በዚህ ምክንያት ነው ሌሎችም ጥቅሶች አሉ ግን ይበቃናል ለመነሻ ያ ቀደም ስትጀምር አንድ ነገር ተናግረህ ነበር አብዛኛውን ጊዜ ቤተክርስቲያን ታሪክ እንደሚያስረዳው ተላላቅ ለውጦች እና አንቀሳቀሶች ከጽንፈኝነት የመነጩ ናቸው ለማለት እንደፍራለን ብለህ ነበርና እንደው ከታሪክ አንጻር እስኪ እንደዚህ ለማለት የሚያስደፍረን ነገር ምንድነው በቤተክርስቲያን ውስጥ ጽንፈኝነት ያመጣቸው ጠቀሜታዎች ያመጣቸው ለውጦች ወይንም ተሐድሶዎች አሉ በቤተክርስቲያን ታሪክ በጣም ብዙ ቆጥረን ልንጨርሳቸው ምንችልም አይመስልኝም እንደዚህ ባለች መርሃ ግብርም ለእንትን ያህል ለናሙና ያህል እናነሳቸው እንችላለን እንጂ አንስተን አንጨርሳቸው በጣም ብዙ ናቸው ወደኋላ ይሄዳሉ ወደኋላ ወደ ቀደመችው ቤተክርስቲያን ይሄዳሉ ከተሐድሶ እንኳን ቢንጀምር የቤተክርስቲያን ተሐድሶ ከምንለው እንኳን ቢንጀምር የዛሬ 500 ዓመት ማለት ነው እነ ማርቲን ሉተር እነ ጆን ካልቪን የተነሱ ጊዜ ከነሱ እንኳን ቢንጀምር እነሱ ሰዎች ጽንፈኞች ነበሩ
لشيه عمد كذام بلاي نورم هونو ينوراون نگر تراديشن هونو ينوراون نگر اگر بمولو تقبلوت آمين بلو تقبلوت ينبراون نگر نو چالنج يادرگوت كذيهو مصحافنو كذيهو مصحافنو اون مارتين لوترن ودزي ايت حدسو انتن است ياسگباو اندي تكس نچ نو ميبالو اندي تكس رومي 1 17 لا يالچ تكس እሱም ሲያነባት ብዙ ዘመን ኖሯል ሲያስተምራትም ብዙ ዘመን ኖሯል ሌሎቹም አገሩን በሙሉ እንደዛ ነበር ግን አንድ ቀን እግዚአብሔር የዚያን ጥቅስ ትርጉም ከዚህ በፊት ባልተረዳው መልክ አበራለት ኢሉሚኔት አደረገለት ቃሉን በቃ ሰውየው አመነ የራሱ አእምሮ የራሱ አመለካከት ተገለባበጠ ማለት ነው ከዚያ ተነስተው ይሄንን ያገኘውን አዲስ መረዳት استمر بيت كريستيان بمولو لوطا اهون هي اونجلاوي كريستنا يمنلو كريستنا كزيا نو يجمرو كزيا نو يجمرو كزا بفيت عند عند عينت بيتشا نو ينبرو نغرنا ليلوچونم هولو اندزي هو مانسات انشلال روق نو اسو 500 عامت نو قرب دليلش انشلالو قرب 100 عامت يزاري 100 عامت منامن قدما جون داربي يميبال سوالة جون نيلسون داربي يميبال سوالة براند ايرلانداوي يه بردران يميبال ميتكرسيان الله دل وند ماما چوچ يمنلو يزا نقناكي مسراجنو سو يو جمارينو سوست تللق ونتوچن وده بيتكرسيان ملس وچوال عال نبروم عدل ميملش نبرو درو قد تلو نبرا ترستو نبرا እሱ ሪስቶር አደረጋቸው ወደ ቤተ ክርስቲያን እግዚአብሔር በዚያ ሰው አማካይነት መለሳቸው በጊዜው በጣም አፈንጋጭ ተብሏል በጣም ጽንፈኛ ተብሏል አክራ እስከዛሬ አንዳንድ ጽሁፎች አሉ እሱን በሚመለከቱ የወጡ ጽሁፎች ያነበብኳቸው ሰይጣን አድርገው ነው የሚስሉት ሰይጣን አድርገው ግን ትልልቅ ወነቶች አሁን በጣም ተቀብለን ወደናቸው ምን ኖርባቸው ልጽቅስልሽ ይችላል ሶስቱንም አንደኛው dispensational premillennialism የሚባለው ታሪክን ታሪክን በሰባት ከፈለው ታሪክን በሰባት ከዘፍጥረት ጀምሮ ማለት ነው እስከ ዳግም እስከ ክርስቶስ ዳግም ምጻት ድረስ ያለው በሰባት አርጎ በስርዓት አስቀመጠው በስርዓት የመጀመሪያው የንጽህና ዘመን የሚባለው ነው የንጽህና የኢኖሰንስ አዳምና ሔዋን በኃጢአት ከመውደቃቸው በፊት የነበረውን ዘመን እሱን አንድ ዘመን አደረገው ከዚያ ቀጥሎ የህሊና የህሊና የሞራል ሪስፖንሲቢሊቲ ዘመን ከዛ በኋላ አዳምና ሔዋን ክፉና ደጉን አውቀዋል አሁን ያወቁትን ክፉ አለማድረግ ያወቁትን ደግ ማድረግ ግዴታ መጣባቸው ማለት ነው በዚያ መኖር ነበረባቸው እሱን ነው የህሊና ዘመን የተባለው የኮንሺየንስ ዘመን ሶስተኛው የሰው መንግስት ዘመን ከኖህ ጀምሮ ከጥፋት ውሃ በኋላ ይጀምርና እሱ ደግሞ ይቀጥላል ከዚያ የተስፋ እግዚአብሔር አብርሃምን ከጠራበት ጊዜ ጀምሮ በዘርህ አህዛብ ሁሉ ይባረካሉ ካለበት ጊዜ ጀምሮ ያለውን ጊዜ ደግሞ የተስፋ ዘመን ከዚያ ደግሞ ሙሴ መጣ ሙሴ ደግሞ ህግን ከእግዚአብሔር ተቀብሎ ሰጣ አስሩን ትእዛዛት ሰጣ የህግ ዘመን ይባላል ደግሞ ያ ዘመን ከዚያ ደግሞ የጸጋ ወይንም የቤተክርስቲያን ዘመን የምንለው ዘመን መጣ እስከዛሬ ድረስ ይኸው ዘልቆ ያለው ከዚያ በኋላ ደግሞ የእግዚአብሔር መንግስት የምንለው ይሄ ሚሊኒየም የምንለው የአንድ ሺህ ዓመት መንግስት የምንለው ዘመን እንደዚህ አድርጎ ዳርቢ ሰባት ዘመናትን ከመጽሐፍ ቅዱስ ከመጽሐፍ ቅዱስ ሰባት ዘመናትን አሳየን መቼ ጀመረው መቼ እንደሚያልቁ በውስጣቸው ምን እንደሆነ ከሰው የሚጠበቀው በእነዚህ ዘመናት በሰባቱ ምን እንደሆነ ዝርዝር ነገር ጻፈ አንዱ እሱ ነው ዳርቢ ያመጣው አሁን ሁሉ ተቀበሉታል አለሙ በሙሉ ተቀበሉታል አሁን እሱ ግን እብድ ተብሎበታል በጊዜው ሁለተኛው የእስራኤል ህዝብ ከተበተነበት እንደሚሰበሰብ የእስራኤል መንግስት እንደገና እንደሚመሰረት እሱ ነው ያወጣው ከዚያ በፊት ሪፕሌስመንት ቲዮሎጂ የሚባል ነበር ሪፕሌስመንት ለእስራኤል የተገባውን ተስፋ ሁሉ አሁን ለቤተክርስቲያን ነው እግዚአብሔር የሚፈጽመው ቤተክርስቲያን እስራኤልን ተክታታለች የሚባል አስተምህሮ ነበር
በዚያ ዘመን የነበረችው ቤተክርስቲያን በሙሉ ተቀበላው ኖራለች። በብሉይ ኪዳን ውስጥ ያለው ለእስራኤል የተጻፈው የተስፋ ቃል ሁሉ ለቤተክርስቲያን ነው ተብሎ ታምኖ ነበር። እኔም እንኳን ወደ ጌታ በመጣሁበት ዘመን እንደዛ ነበር፣ ብዙ እንደዛ ነበር ይመስለን የነበረው። አይደለም አለ ዳርቢ፣ አይደለም እስራኤል እንደገና ተሰበሰባለች አለ። በጣም የሚገርም ነገር ነው። እስራኤል እኮ ተበትናለች። በሰባ ዓመተ ምህረት ነው የተበተነችው። ከዛ ጀምሮ አልነበረችም። ኒርሊ 1800 ዓመት ምናምን አልነበረችም። ተሰበሰባለች አለ እሱ። መጽሐፉን አጥንቶ ነው ተሰበሰባለች፣ መንግስቷን እንደገና ተመሰረታለች ብሎ ይህንን አስተማረ። ይሄ ተፈጸመ። አየነው፣ ሁላችንም አየነው። አልተሳሳተም ነበር። ከዚያ ሶስተኛው ንጥቀት የሚባለው ነበር። ንጥቀት የቤተክርስቲያን ዘመን ሲፈጸም ጌታ ቤተክርስቲያንን ይነጥቃታል። ራፕቸር የሚባለው አለ። ቤተክርስቲያን ትወሰዳለች። የቀረችው ዓለም ትኖራለች ግን ቤተክርስቲያን ትወሰዳለች። ምስጢራዊ አመጣጡ ነው እሱ። በአካል አይመጣም፣ አየር ላይ ሆኖ ግን እሷን ይነጥቃታል ብሎ ከዚሁ ከመጽሐፉ ውስጥ አውጥቶ አስተማር። እነዚህን ሶስት ትልልቅ ዑነቶች ያጎላቸው እንደገና ያወጣቸው እንደገና ወደ ቤተክርስቲያን እንዲመለሱ ያደረገው ይሄ ሰውዬ ነው ጆን ኔልሰን ዳርቢ። እሱ ግን ጽንፈኛ ነበር። እንደዚህ ነው አርገው የወሰዱት። ጽንፈኛ ነው ግን ጽንፈኛነቱ ለጉዳት አልሆነም። በጣም ቤተክርስቲያንን የጠቀመ በጣም ፖዚቲቭ ነገሮችን ያመጣ ጽንፈኛነት ነው። ሌላው ላነሳልሽ የምፈልገው ሰው ቻርልስ ፎክስ ፓርሃም የሚባለው ሰው ነው። ዘ ፋዘር ኦፍ ፔንቴኮስት ነው የሚባለው። ዘ ፋዘር ኦፍ ፔንቴኮስት የጴንጤቆስጤ ልምምድ፣ አማኝ በመንፈስ ቅዱስ ይጠመቃል፣ ተጠምቆ በልሳን ይናገራል። ይሄ የክርስትና ኖርማሉ ነው፣ የክርስትና ኖርም ነው፣ በክርስቲያን ሁሉ ህይወት መከናወን ያለበት ነገር ነው ብሎ ማስተማር የጀመረው እሱ ነው። ተረስቶ ድሮ ነበር በሐዋርያቱ ከዕለተ ጴንጤቆስጤ ከበዓለ ሃምሳ ጀምሮ ነበረ፣ ይሄ ነገር ነበረ። ለ200 300 ዓመታት ያክል አማኞች ሁሉ በመንፈስ ቅዱስ ይጠመቁ ነበር። በውሃ ተጠምቀው እንደገና በመንፈስ ቅዱስ ይጠመቁ ነበር፣ በልሳን ይናገሩ ነበረ። ኖርም ነበረ፣ ይሄ ቤተክርስቲያን ኖርም ነበረ። ግን ቤተክርስቲያኑ ያው እየጣለችው ሄደች። ተረሳና ረዥም ዘመን 1000 ዓመታት በላይ ፈጽሞ ተረሳ። እንደገና ወደ መታሰብ ያመጣው ይሄ ሰውዬ ነው። በጣም ጽንፈኛ ተብሏል። እሱ በጣም ኃይለኛ ጽንፈኛ፣ ግን ነገሩ እውነት ሆነ። እግዚአብሔር እሱን አስነሳና ይሄንን የተረሳ እውነት ሪስቶር አደረገ፣ ለቤተ ክርስቲያን መለሰላት። ሁሉንም ስራ እሱ አልጨረሰውም። እሱ ትምህርቱን አስተማረ፣ ለአንዳንድ ሰዎች ጸለየ፣ ብዙ ሰዎች በመንፈስ ቅዱስ መጠመቅ ጀመሩ። አሁን ኖርማል ነው። ጴንጤቆስጤያውያን የሚባሉ አብያተ ክርስቲያናት አሉ። ጴንጤቆስጤያውያን የማይባሉትም እንኳን ሉተራን የሚባሉትም ፕሬስቢቴሪያን የሚባሉትም ሜቶዲስት የሚባሉትም እንኳን አስተምህሯቸውን ባይቀይሩም ልምምዱን ግን ተቀበሉ። ባሉበት ሆነው በመንፈስ ቅዱስ ተጠምቀዋል። ብዙዎች በልሳን ይናገራሉ፣ ሌሎችንም የመንፈስ ቅዱስ ስጦታዎችን ይጠቀማሉ፣ ይገለገሉባቸዋል። እና አዎንታዊ ጽንፈኝነት ሞልቷል፣ ቤተክርስቲያን ውስጥ በጣም ሞልቷል። አሉታዊ ነው የምንለው ምን ሲሆን ነው ፓስተር? ጽንፈኝነት አሁን እንግዲህ በጎ ጎኑን አይተናል። በመጽሐፍ ቅዱስ ትምህርት ቤትም እንደሚባለው እግዚአብሔር ጽንፈኝነትን፣ የጠፉ እውነቶችን ለመመለስ፣ የደበዘዙ እውነቶችን ለማጉላት ሊጠቀምባቸው ይችላል ተብሎ ግን የሚቀመጡ ኮንዲሽኖች ደግሞ አሉና ስለ እነሱ ኮንዲሽኖች ብንነጋገር፣ ጽንፈኝነት አሉታዊ እንዳይሆን ጎጂ እንዳይሆን መኖሩን አንክድም መቼም። አሉታዊ ጽንፈኝነት ሙሉ ለሙሉ አሉታዊ ነው ሁሉም ባንልም፣ አሉታዊ ነው የምንለው ምን ሲሆን ነው? እንግዲህ ሰው ነው። በሁሉ ነገር ላይ ሙሉ መረዳት አለው ለማለት አንችልም። ብዙ ነገር እኛ ጋር የሂደት ውጤት ነው። አይ ቲንክ እግዚአብሔርም ራሱ እንደዚሁ ያደረገው ይመስለኛል። በአንድ ጊዜ ሙሉ እውቀት ወደ እኛ አይመጣም። ቀስ እያለ እየዳበረ እንደሱ ነው ያየ ነው። በዓለምም እንደሱ ነው የሚሆነው። አሁን በዓለም ስናይ እኮ ከድንጋይ ዳቦ ዘመን ተጀምሮ
ستون ايج كمن لو تجمرو نو انغدي اهون يتدرسبت يتدرسو اهون يتدرسبت بساينسو بتكنولوجيو يتدرسو كدنغاي دابو زمن تجمرو لمن اغزابيهر باندي زي زي قال اسقبتن يا هونو لاي ايو لشي انغدي اندسو نو عند سو عند نغر عند طوب ليلا سو ليلا طوب ليلا سو دمو ليلا طوب يادرك نغر بنغر لا يتدرربه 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 اهون يدرسنبت درس اغزابيهر بتام اسدناقي يونه تغست تغست طبقا سو بنزي منجدوچ اندميالف ياوقال مالف اندالبتم انكون ياوقال يراسونم ليادرغ يفلغون نغر ياوقال بزي مصحف استن ستونا غن سو يتبالى فطور اندبندنتلي ماسب يميچيل فطور فقاد يالو فطور يراسو فقاد مرچا يميادرغ فطور دمو سرتوال فطروال اسو سو فطور فطروال انا انديت يالو ريسك نو يوسدو سو ليشمتت يچيلال بميس مسلو منغر ليشمتت يچيلال اغزابيري تاغسوال چرسو بزيچ مسمر است بچا نو انديتيد مفلو كزيچ بوطاتلنا ويول ايلو እድሉን ይሰጣዋል እና የሸመጠጡ ሰዎች አሉ በጣም ብዙ የሸመጠጡ ሰዎች ሌላውን አንሰማ ብለው የራሳቸውን ነገር ብቻ ይዘው ከነሱ በፊት ለሆነው ነገርም እውቅና አንሰጥም ብለው ሪኮግናይዝ አናረግም ብለው እንደዚህ ደግሞ የሆኑ ጽንፈኞች አሉ ወደ ቤተክርስቲያን ስንመጣ የነዚህ ቁጥር ያውን ታውዩ ጽንፈኞቹን ያክል ብዙ አይመስለኝም በግሌ ግን ነበሩ ነበሩ እንዲህ ያሉ ጽንፈኞችም ደግሞ ነበሩ ልጓም ልጓም ያልነበራቸው ምንም ልጓም ያልነበራቸው እነዚህ አሁን ታውዩዎቹ ግን ታሪክንም ያያሉ ያለፈውንም ያያሉ የቀደሙቱ የሰሩትን ስህተትም ያያሉ ከዚያም የሚማሩትን ይማራሉ ከሌሎችም ጋር ቁጭ ብለው ይነጋገራሉ ይመካከራሉ ይሄ ነገር እንዴት ነው እንዴት ሆነ እንደዚህ ይላሉ አሁን ብታይ ቤተክርስቲያን ታሪክ ውስጥ እንግዲህ አሁን ጉባኤዎች አሉ ጉባኤዎች ትልልቅ ጉባኤዎች አሉ ከኒቂያ ጉባኤ አንስቶ በየጊዜው የተደረጉ ጉባኤዎች የቤተክርስቲያን አባቶች ተሰብስበው ቁጭ ብለው ይመከሩባቸው ማለት ነው። ይሄን ነገር እንዴት ነው እናደርገው? እንዴት ነው በተግባር የምንተረጉመው? ተባብለው እንደዚህ እንደዚህ ብለው አጥር አጥር ቅጥር ያበጁላቸው ጉዳዮች አሉ። ቁጭ ብለው ለመነጋገር ለመመካከር ልክ አይደለህም ተዋንተ እንደዚህ ለመባባልም እንትኑ ነበር ማለት ነው። ይሄንን ደግሞ ለማድረግ ፈቃደኞች ያልነበሩ ሰዎች አሉ። ለመመካከርም ፈቃደኛ ያልነበሩ የራሳቸውንም ጉዳይ በቅጡ ለማስረዳትም ግድ ያልነበራቸው ይሄ ነው ወሰድ ወሰድ ያለው ቃሉ ሰርክተው አይነት ብለው በጣም በጣም ያፈነገጡ በኃይል ያፈነገጡ እንደነሱ ያሉ ጥቂት ሰዎች አሉ። አልፎ አልፎ ጥቂት ሰዎች አሉ። እንደዚያ ሲሆን ደግሞ ጽንፈኝነት አሉታዊም ሊሆን ይችላል። ጎጂም ሊሆን ይችላል እንደዚህ እንደዚህ የሆነባቸው ጊዜያት ብዙ አሉ ብዙ አሉ። ደግሞ ቤተክርስቲያን ያው ጣላትም አላት የታወቀ ጣላት አላት ካርዲናል ኤነሚ አላት ሰይጣን የሚባል ኢዝ ዴር ከመጀመሪያም ጀምሮ ኢዝ ዴር በሰው ድካም ይጠቀማል በሰው ለህኛነት ይጠቀማል በሰው አልመከርም ባይነት እኔ ያልኩት ብቻ ባይነት በሰው ለህኛነት ይጠቀማል። እዚ ይሄንንም አውቀው ጽንፈኛ እንደሆኑ የሚሰማቸው ሰዎች አይጣላትም አለ በዚህ እንትኔ እንዳይጠቀም ብለው ልጓም ለራሳቸው ያበጃሉ ማለት ነው ይጸልያሉ እግዚአብሔር ይርዳኝ ይሄ ነገር ካንተ ነው ወይ ለክብርህ ይሆናል ወይ ህዝብህን ይጠቅማል ወይ ወይስ ህዝብህን ያጠፋል ያስታል ከመስመር ያስወጣል እንደዚህ ይላሉ። ሌላ ሰው ምን ይላል ስለዚህ ጉዳይ ሌሎች ቅዱሳን ምን ይላሉ ብለው ከሌሎች ጋር ደግሞ ይመካከራሉ። ከሌሎች በሚያገኙት ምክር ለጸሎታቸው በሚያገኙት መልስ እግዚአብሔር በሚሰጣቸው መልስ ይገሩታል ማለት ነው። በውስጣቸው በጣም በርትቶ የመጣውን ሐሳብ
ይገሩታል ያለዝቡታል እና ይሄ የሌለበት የሚሆነውን ነው ጽንፈኝነት አሉታዊ ጽንፈኝነት ልንል የምንችለው የመነሻ ሐሳብ ይኖረዋል መቼም የመነሻ ሐሳብ አለው ምን አይነት የመነሻ ሐሳብ ነው ሊኖረን የሚገባው አንድን ነገር እግዚአብሔር ባንታ አገልግሎት ወይንም በእኔ አገልግሎት ባንዳችን አገልግሎት ይሄን የጠፋ ነገር እመልሳለሁ ብሎ በዛ ዙሪያ እንድናጠብጥብ ልባችንን ያተጋዋል ጽንፈኞች ሰዎች አውንታዊ ጽንፈኞች አንተ እንደተናገርከው የሚነሱት በእንደዚህ አይነት መንገድ ነውና ጽንፈኝነት ስንል ግን የመነሻ ሐሳቡ ምን መሆን አለበት ምንስ መሆን የለበትም በቤተ ክርስቲያን ስለሚሆን ጽንፈኛነት سنነጋገር መነሻ የሚሆኑ ነገሮች እዚህ ውስጥ ነው ያሉት የተረሱ እውነቶች አሉ የተጣሉ እውነቶች አሉ እግዚአብሔር እነሱን ሊያስታውሰን ይችላል ከቃሉ ውስጥ ነን በቃሉ ውስጥ ነን ማለት ነው አልወጣንም ከዚህ ውስጥ ይሄ እኮ እግዚአብሔርነት እንዴት ተው ነው የት ነው የተው ነው እንደዛ ነው መጣው መነሻ ሐሳቡ አዲስ ነገር መቼም አናመጣም ፍጹም አዲስ ነገር አናመጣም እዚህ ውስጥ የሌለ ነገር አናመጣም ወይ መርሁ ይኖራል ወይ ነገሩ ራሱ ይኖራል ይሄንን ሲያገኝ ነው ሰው ከእግዚአብሔር ጋር በዚያ ጉዳይ ላይ መነጋገር ይጀምራል እግዚአብሔር በልቡ ያከበደበት ነገር ከሆነ ያንን ጉዳይ ማሰላሰል ይጀምራል በዚያ ጉዳይ ላይ መጸለይ ይጀምራል ያ ነገር ባለመኖሩ የደረሰ ጉዳት ይኖራል ቤተ ክርስቲያን የተጎዳችው ጉዳት ይኖራል ስለሱ ማሰብ ይጀምራል ወደ እግዚአብሔር መጸለይ ይጀምራል እግዚአብሔር ሆይ ይሄን ነገር አትሰጠንም ወይ አትመልስልንም ወይ የት ጋ ነው የት አል ነው ብሎ በቃ ይሄ ጉዳይ ያሳስበዋል በጣም ማለት ነው እንደሱ ሲሆን ደግሞ ብቻውንም አይሆንም ሰው ያማክራል ሌሎች ወገኖች አሉ እግዚአብሔር ሰዎች አሉ እንደሱ የሚያሳስባቸው እግዚአብሔር ጉዳይ የሚያሳስባቸው ሰዎች አሉ ለአንዳቸው ለሁለታቸው ለሶስታቸው ያማክራል እንዲህ እንዲህ ያለ ነገር ያሳስበኛል በጣም ምን ይመስላችኋል ይላል እና ረኔም የሚል ሰው ይገኛል ካልተገኘም ደግሞ ከዛ በኋላ እንደገና አዲስ ማሰብ ይጀምራል እና እንደዚህ ያለ መነሻ ይኖረዋል አሁን ታዊ የሆነው ጽንፈኝነት ከተነሳም ከዚህ ነው የሚነሳው እዚህ ውስጥ ያለ ነገር ነው ግን የተረሳ ነገር ነው ሸረሪት ያደረበት እውነት ነው አቧራ የጠጣ እውነት ነው መጽሐፉ ውስጥ ያለ ሰው ልብ ያላለው እውነት ነው የሚሆነው እንጂ ዝም ብሎ የሌለ አዲስ ነገር የሌለ ነገር ቦግ አይልለት ቀደም ሲል እንደነገርከን ፓስተር በጽንፈኛ ሰዎች ቤተክርስቲያን ውስጥ የመጡ ተሐድሶች አሉ በዘመናት መካከል እነዚህ ተሐድሶች በጽንፈኞች ሰዎች ተነስተው የመቀጠላቸውን ያህል የተገቱስ አሉ ቤተክርስቲያን አልቀበል በማለቷ እሱን ለመመለስ ዳራ እንዲሆነኝ ባክግራውንድ እንዲሰጠን ስለ ሁለቱ የቤተክርስቲያን መልኮች አስቀድሜ ላንሳ ቤተክርስቲያን ሁለት መልኮች አሏት አዲስ ኪዳን ውስጥ ሁለት መልኮች ዲስቲንክት ይሆኑ ሁለታቸው በራሳቸው የቆሙ ሁለት መልኮች አሉ። አንደኛው ስለ ሁለቱም መልኮቿ ያስተማረን ጌታ ኢየሱስ ራሱ ነው። አንደኛዋን መልኳን ማቴዎስ 16 ላይ ነው የምናገኘው። ሰዎች የሰው ልጅ ማን እንደሆነ ይላሉ ብሎ በጠየቃቸው ጊዜ ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። እንዲህ ብሎ መለሰ። በጣም ከባድ ነገር ነው የተናገረው። ጌታ ኢየሱስ ምን አለው? ይሄንን በሰማያት ያለው አባቴ እንጂ ስጋና ደም አልገለጠልህም አለው። ሪቨሌሽን ነው። እግዚአብሔር ነው የገለጠለት የክርስቶስን ማንነት ማለት ነው። ቤተክርስቲያን የምትመሰረተው በዚህ ማንነት ላይ ነው፣ በክርስቶስ ማንነት ላይ። አሁን አንዳንዶች በጴጥሮስ ላይ ነው የተመሰረተችው፣ በዚህ ጫለት ላይ ቤተክርስቲያኔን እሰራለሁ ስላለው ለጴጥሮስ በጴጥሮስ ላይ ነው ቤተክርስቲያን የተመሰረተችው ይላሉ። አይ እንደሱ ግን አይደለም። ለምን? ሌላም ቦታ ቃሉ ከተመሰረተው በቀር ማንንም ሌላ መሰረት ሊመሰረት አይቻለውም፣ ያ መሰረት ክርስቶስ ኢየሱስ ነው ይላል። ስለዚህ ጴጥሮስ የተናገረው አለት ያለው ክርስቶስን ነው ማለት ነው።
بزيه لاينو بيت كريستيان يتمسرتشو عالتي تبالو اونتي هنو ياتشي بيت كريستيان زي ما تيوس أسرا سبست لاي من ناقينيات عنديتنات عنديتنات ما انو مي مسرتو ما انو مي سرو راسو راسو بيت كريستيان يراسو بيت كريستيانين على ماي تشيرتش نو يالو يننتنان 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 على الالم عنديت بيت كريستيان نيش يونيورسالي من الات بيت كريستيان نيش يهنن بيتروس يسطون مسكرنت يميقبلوا كله يميامنوا كله يزياچ بيت كريستيان ليجوش ناتشو يزياچ بيت كريستيان ايه عندو بيت كريستيان ملك نو اورجانيك يمنلو ملكوان هياو يهونه عند اكال بوسطو دغمو هياوان يهونو بزو واسوچن يياز معناتنو بيت كريستيان هياو يهونهچ اكال نيچ هياو نيچ በውስጡ ያለነው ደግሞ ሁላችንም ትክክለኞች ክርስቲያኖች ከሆነ ይሄንን አለቱን ክርስቶስን አመነን ከሆነ ሁላችንም ህያዋን ብልቶች ነን ህያዋን እንደዚህ ነው ልክ በአካል ነው በሰው አካል ነው የሚመስላት ሰው አንቺ አሁን ህያው ነሽ እኔ ህያው ነኝ በውስጣችን ግን ያሉት እያንዳንዳቸው ህዋሳቶቻችን ህያዋን ናቸው አንዳቸው ህያው ሆናቸውን ሲያቆሙ ጤናችን ይታወቃል ببዙ ህያዋን ብልቶች የተዋቀረች አንዲት ህያው አካል ነች ቤተክርስቲያን አንዱ መልኳ ይሄ ነው ዋንኛው መልኳ ይሄ ነው ዋንኛው ዋንኛው ሁለተኛውን መልኳንም ያሳየን ጌታ ኢየሱስ ነው ራሱ ነው ሁለተኛውን ቤተክርስቲያን ብሎ ስሙን ራሱን በአዲስ ኪዳን የጠራ እሱ ነው መጀመሪያ ይሄ ማቴዎስ 16 ነው የመጀመሪያው ሁለተኛው ደግሞ ማቴዎስ 18 ላይ ነው ያለው እዚያ ደግሞ ስለ መበዳደል እርስ በርስ ስለ መበዳደል አንስቶ ወንድምህ ቢበድልህ አንተ ራስህ መጀመሪያ ውቀሰው የሰማህ እንደሆነ እሺ ያለ እንደሆነ ወንድምህን ገንዘብ አደረከው እንቢ ያለህ እንደሆነ አንድ ሰው ሁለት ሰው ካንተ ጋር አይዘ በሰው ፊት ደግሞ አነጋግረው እነሱን ሰምቶ እሺ ያለ እንደሆነ በቃ ወንድምህን አተረፍከው በቃ እንዴ ያለ እንደሆነ አሁን ንሱንም እንዴ ያለ እንደሆነ ለቤተ ክርስቲያን ንገራት አለ ለየትኛው ቤተ ክርስቲያን ለየትኛው ቤተ ክርስቲያን በአለም ሁሉ ነው ያለችው እኔ ደግሞ እዚህ አዲስ አበባ ነኝ ያለሁት ከአዲስ አበባ ምዛ መናመን ወደ ዘኔ ያለሁበትን ሰፈር ታውቂዋለሽ ይሄ ደግሞ አለ ለየትኛው ቤተ ክርስቲያን ቤተ ክርስቲያን ሞልታለች አዲስ አበባ ውስጥ ብዙ መቶ አሉ አየሽ ወደ እንትን ልንመጣ ነው ማለት ነው ወደ ድርጅታዊ መልኩ አለንመጣ ነው ኒውዮርክ ወዳለችው ሳን ፍራንሲስኮ ወዳለችው ለንደን ወዳለችው አዲስ አበባ ወዳለችው አዋሳ ወዳለችው ወደ የትኛው ቤተክርስቲያን ከነሱም ውስጥ ከብዙዎቹ ውስጥ ወደ የትኛው አየሽ ድርጅታዊ የሆነ ኦርጋናይዜሽናል የሆነው መልኳ ወደ ስዕሉ ውስጥ ይመጣል ማለት ያ የበደለኝ ወንድሜና እኔ ሁለታችንም አብረን ወዳለንባት ቤተክርስቲያን ወደዚያ ነው የሚሄደው አቤት ለማለት ይሄ ወንድሜ እንደዚህ በደለኝ ለመንኩት እንብያለኝ በሰው አስለመንኩት እንብያለኝ እና ወደ እናንተ መጣው ዳኙን ለማለት ወደ ቤተክርስቲያንን መጣለን ማለት ነው የተደራጀ የቤተክርስቲያንን መልክ እና ያለ መሪዎች አሉ ህዝቡ ሁሉ አይደለም ዳኝነት የሚቀመጠው አንድ ሺህ ሰው ቢኖር አንድ ሺህ ሰው ቁጭ ብሎ እና አንቺን ሲያጨቃጭቅ አይውልም ሁለት ሰዎች ይኖራሉ ሶስት ሰዎች ይኖራሉ ይሄ ኃላፊነት ያለባቸው ቁጭ ብለው ምን በደለሽ በቀለ ብለው ይጠይቁሻል ዲያርገኝ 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 ያጫውልሽ እኔን ደግሞ ለምን እንዲያርክ እንዲያርገኝ ትላለች አይ እኔ እንደዚህ አላርኳትም እንደዚህ ነው ያደረኩት በድያለሁ ልንም ይችላል ይሄ ድርጅታዊ መልኳን ኦርጋኒዝማዊ መልክ አላት ኦርጋናይዜሽናል የሆነ ደግሞ መልክ አላት እነዚህ ሁለት መልኮች መለየት ያስፈልጋል ብዙ ጊዜ ግን እኛ እናጋጫቸዋለን ስለማናቀው ነገሩን እናጋጫቸዋለን በዚህኛው መልኳ በዚህ በድርጅታዊ መልኳ ብዙ ጊዜ ፌል አርጋለች ብዙ ጊዜ ፌል ያረጉ ቤተክርስቲያኖችን በታሪክም እናውቃለን በዚያኛው ፌል አድርጋ አታውቅ ለምን ስለዚያኛው ሲናገር ጌታ ኢየሱስ ማቴዎስ 16 ላይ የገሃነም ደጆች አይችሏትም ብሏል አሁን እሱ ነው ስለን ላንድ አጥቢያ ቤተክርስቲያን ልናደርገው አንችልም ያንን ጥቅስ የገሃነም ደጆች አይችሏትም የሚለው ላንዲት አጥቢያ ቤተክርስቲያን ልናውለው አንችልም ለምን ፌል ያደርጋሉ እነሱ አድርገዋል ደግሞ ጥንት የነበሩት ቤተክርስቲያናት የት አሉ የኤፌሶን ቤተክርስቲያን የት አለች የእስያ ቤተክርስቲያናት የት አሉ ጠፍተዋል ጠፍተዋል
ሰይጣን ፕሪቬል አርጓል ማለት ነው። አሸንፏቸዋል ማለት ነው። ተዋግቶ ደምስሷቸዋል ማለት ነው። ከጂኦግራፊው የሉም እነሱ። ስለዚህ አይሽ ይጋንም ድጆች አይችሏትም የተባለው ለዚህችኛው አይደለም፣ ለዚህ ለሚታየው የቤተክርስቲያን መልክ አይደለም፣ ለዚያኛው ነው፣ ኦርጋኒዝማዊ ለሆነው ነው። በዚያ መልክ ቤተክርስቲያን የጋንም ድጆች አይችሏት። የጋንም ድጆች እኮ ማለት ተቃውሞ ሁሉ ማለት ነው። ሰይጣን በዓለም ያለው ሁሉ ሰራዊቱን አስከትቶ ስልቶቹን የሚችላ የሚያውቃቸውን ስልቶች ሁሉ አዘጋጅቶ ቤተክርስቲያንን ሊያጠፋ ቢሞክርም ቤተክርስቲያን አትጠፋም ማለት ነው። የጋንም ደጆች ማለት በቃ ደጅ እኮ ማለት ዩር ጌት መንግስታት መናምን አጥብቀው የሚጠብቁት ጌት በደም አጥሩን መናምኑን ሁሉ አሳምረው ጠባቂ አርገው መናምን በብርቱ በጥንቃቄ የሚጠብቁት ማለት ነው። አናስገባም ለማለት አይችሏትም ማለት። ስለዚህ በዛኛው መልኩ ቤተክርስቲያን ምንም አትሆን አልሆነችም። በዚህ በሚታየው መልኩ ግን ውይ ብዙ ነገር ሆኗል፣ በጣም ብዙ መጥፎ ክፉ ነገር እና በዚህኛው መልኩ ወድቃለች፣ ብዙ ጊዜ ወድቃለች፣ ፌል አርጋለች፣ ተሳስታለች፣ ጥፋት ሰርታለች። እና እነዚህ ሁለቱን መልኮች ስንለይ እንችላለን። እሱ በጣም ኢምፖርታንት ነው። እሱን ልብ ሳንል እየቀረን ነው። አሁን ጌታ ኢየሱስ በዮሐንስ ራእይ መጽሐፍ የመጨረሻ መልእክቱን ለቤተ ክርስቲያን አስተላለፈ አይደለም? ከሄደ በኋላ 30 ዓመተ ምህረት ገደማ አርጎ በ53 እስከ 57 ነው የእስያ አብያተ ክርስቲያናት የተመሰረቱት። ጳውሎስ ነው የመሰረታቸው። ጳውሎስ ወደ እስያ ወደ ኤፌሶን የሄደው በሶስተኛው የሚስዮን ጉዞው ነው። እሱ 53 ዓመተ ምህረት ገደማ ማለት ነው። ስለዚህ ጌታ ካረገ ከ20 ምናምን ዓመት በኋላ ማለት ነው የእስያ አብያተ ክርስቲያናት የተመሰረቱት። የዮሐንስ ራእይ መጽሐፍ ደግሞ የተጻፈው በጣም ብዙ ሊቃውንት የሚስማሙበት 95-96 ዓመተ ምህረት ገደማ ማለት ነው። እና ወደ 30 ምናምን ዓመት ቤተ ክርስቲያናቱ ተመስርተው 37-38 ዓመታት ገደማ በኋላ ነው ያ መልእክት የተጻፈላቸው። ሐዋርያው ዮሐንስ በሕይወት አለ። እሱ ነው የጻፈው ዮሐንስ ራእይ። ገና የመጀመሪያው ከሐዋርያቱ አንዱ በሕይወት አለ። የሐዋርያት ዘመን እንኳን ገና አላለፈም ማለት ነው። በ30 ምናምን ዓመታት ውስጥ ራእይ 2ን ራእይ 3ን ስታነቢ እንደምታገኙ ከሰባቱ አብያተ ክርስቲያናት ውስጥ አምስቱ ፌል አርገዋል። ሰምርኔስና ፊላደልፊያ ሁለቱ ብቻ ናቸው ጌታ ያልነቀፋቸው። የግምገማ መጽሐፍ ነው ዮሐንስ ራእይ። በምዕራፍ 2 እና በምዕራፍ 3 ጌታ ኢየሱስ ሰባቱን አብያተ ክርስቲያናት ገመገማቸው፣ ኢቫሉዌት አደረጋቸው። እነዛ ሰባት ቤተ ክርስቲያኖች በዓለም ያሉት አብያተ ክርስቲያናት ባለፉት 2000 ዓመታት ያሉት አብያተ ክርስቲያናት ሁሉ ሪፕሬዘንታቲቭስ ናቸው። ሰባቱ እነሱ ውስጥ አለን ሁላችንም። በእነሱ ውስጥ ያለው ድካምም ብርታትም በሁላችንም ውስጥ አለ። የኛ መስታወቶች እንደሆኑ ነው አድርገን መውሰድ ያለብን። እኛን ነው የሚወክሉት። እና አምስቱ ኦሬዲ ፌል አርገዋል በ30 ምናምን ዓመታት ውስጥ እኮ። እንግዲህ አሁን አስቢው፣ አሁን ስንት ዓመት ነው? የአንዳንዶቻችን አብያተ ክርስቲያናት 50 ዓመት ሆኗቸዋል። የአንዳንዶቻችን 70 ሆኗቸዋል። የአንዳንዶቻችን 100 ሆኗቸዋል። ገምግመናቸው እናውቃለን? በ50 ዓመት ውስጥ ገምግመናል ቤተ ክርስቲያናችን? ብንገመግም ድካም እናጣባቸዋለን? እንዴት ልናጣባቸው እንችላለን? ትልልቅ ድካም እናገኝባቸዋለን። ግን ገምግመን አናውቅም። 100 ዓመት የቆዩትም የሚገመግሙ አይመስለኝም። 50 ዓመት የቆየነውም የምንገመግም አይመስለኝም። ገና እየመጡ ያሉ 30 20 የሚሆናቸው አንድ ጊዜ በቃ እንትን አደረግን፣ እሱን በቃ ተቀበልን፣ ኖርማችን አደረግነው፣ በቃ በዚያ መንገድ እንሄዳለን። የሚመጣው ሰው ሁሉ በዛ እንዲሄድ እናደርጋለን እንጂ ቁጭ ብለን ክሪቲካሊ ገምግመን በዚህ ወድቀናል፣ በዚህ ይሄንን መለወጥ አለብን፣ ይሄን እንደዚህ አድርገን አናውቅ። እኔ እንደዚህ ሲደረግ ትንሽ እንነጋገራለን እርግጥ
የመሪዎች ስብሰባ መናምን መናምን ሲሆን የህዝብም ተቀላላ ጉባኤ ሲሆን ትንሽ ትንሽ እንነጋገራለን። አንዳንዶች የደፈሩ መናን ልክ አይደላችሁ እዚህ ጋር ልክ አይደላችሁ ይሄ ትክክል አይደለም ይሄ እንዲደረግ መናምን ይላሉ። ብዙ ሰው ግን አይናገርም አያውቀውም ደግሞ ለለመናገሩ ምክንያቱ አንደኛ አያውቀው ቢያውቀውም ደግሞ ይፈራል መናምን እንደዚህና ገምግመን አናውቀው። ጌታ እኮ ግን በ30 ምናምን አመት ቤተክርስቲያናችሁ ተመስርተው የእስያ ቤተክርስቲያናት ተመስርተው 38 አመት ገደማ ገመገማቸው። ግምገማው ውጤት ደግሞ ለኛ ጻፈልን እዚ የግምገማው ውጤት ኢቫሉዌሽን ሪፖርት ምዕራፍ 2 ምዕራፍ 3 ዮሐንስ ራእይ ውስጥ ቁጭ ብሎልናል። ሁለት ብቻ ናቸው ንጹሃን ሆነው የተገኙት። ዛሬ ሁለትም የሚገኝ አይመስልኝም። ሁላችንም 100% ፌለር ማአት ፌለር አለ 100% ወድቀን ጠፍተን ላንሆን እንችላለን። ግን ድካማችን ደግሞ በጣም ግሌሪንግ የሆነ ድካም ደግሞ በውስጣችን አለና ጌታን መቼም አሁንም ገምግመን ብንለው ሪፖርት እንደዚህ ጽፈን እንተናንንም ብንቁጭ ብለን እየተማከሩ እየጸለይ እግዚአብሔር ድካማችንን ያሳየን ብንለው ትልልቅ ድካሞቻችንን ያሳየናል ብዬ አስባለሁ። ሁለቱን የቤተክርስቲያን መልክ ካሳየህን ፓስተር ወደዛኛው ሐሳብ ደግሞ ብናልፍ ደስ ይለኛል። ማወቃችን እጅግ በጣም ጠቃሚ ነገር ነው። ምክንያቱም አንድ አጥቢያ ፌል አደረገች ማለት ቤተክርስቲያን ፌል አደረገች ማለት አይደለም። አንዳንዴ ተስፋ እንድንቆርጥም ልባችንም ዝቅ እንዲል የሚያደርገን እነዚህ ነገሮች ለይተን አለማወቅም ነው። ስለ አጥቢያ የሆነውን ስለ ክርስቶስ አካል ስለመላው የክርስቶስ አካል እያደረግን ስለምናስብ ማለት ነው። ይሄኛውን እንደዚህ ካሳየህን እመለስበታለሁ ያልከው ሐሳብ ነበረ ቀድም የተገቱ ጽንፈኝነቶች በቤተክርስቲያን ታሪክ ውስጥ የተገቱ የምንላቸው ጽንፈኝነቶች ምንድን ናቸው? አሉ እስከዛሬ ድረስ ከድሮም ጀምሮ የተገቱ ማለት እንግዲህ ሳክሲድ ያላደረጉ ተቃውሞ የበረታባቸውና የቆሙ ያልቀጠሉ ማለታችን ነው። ይሄኛው አሁን ስለ ቤተክርስቲያን የተነጋገርነው ለማየት የሞከርነው ሁለቱ ስዕል እሱን ነገር ለማንሳት ይረዳናል። አንዳንድ ጊዜ ለምን አልቀጠለም ምናምን ብለን ስናስብ ምክንያቱ ብዙ ሆኖ እናገኘዋለን። አሁን ፌል አደረጉ የምንላቸውን አጥቢያዎች እንኳን ብናይ ብዙ ናቸው። ሰዎች እዛ ውስጥ ያሉት ብዙ ናቸው። እንዳለ አንድ ጊዜ እንዳለ ሁሉም እንደው የሆነ ነገር ሆኑ ለማለት አይቻልም። ሰዎች አሉ፣ ንጹህ ሰዎች አሉ፣ እንዳለ እምነታቸውን ጠብቀው ያሉ ሰዎች አሉ፣ የችግሩ አካል ያልሆኑ ሰዎች አሉ፣ በቤታቸው ሆነው ዝም ብለው የሚጸልዩ እግዚአብሔርን እባክህ ይቅር በለን ማረን እባክህን መልሰን እባክህን እያሉ ከራሳቸው አልፈው ለሌሎችም እንኳን ሳይቀር ንስሐ እየገቡ ያሉ ሰዎች አሉ። እግዚአብሔር ኢንዲቪጁዋሊ ነው የሚያውቀን። የሰጠን ስራ ምናምን አለ፣ እዛ አካሉ ውስጥ የሰጠን ስራ አለ እና እዛችኛዋ አካሉ ውስጥ ሆነው እዚችኛዋ ውስጥ የሌሉ ሰዎች አሉ። እዚችኛዋ ውስጥ ሆነው ደግሞ እዛኛዋ ውስጥ የሌሉ ሰዎች አሉ። እንደሱ እኮ አለ እኮ። እኛ እኮ አንዳንዱ ቤተክርስቲያን ጋር እዚያችኛዋ ውስጥ የሌሉት እዛችኛዋ ውስጥ ያሉት በክርስቶስ አለትነት ያመኑት ብቻ ናቸው። ልባርክ እሱን ያመኑት ዳግም የተወለዱ ብቻ ናቸው። የእግዚአብሔርን መንፈስ የተቀበሉ ሰዎች ናቸው። በመንፈስ ቅዱስ የተጠመቁ ይያልኩሽ አይደለም፣ መንፈሱን የተቀበሉ የልጅነትን መንፈስ ያገኙ። በኢየሱስ ክርስቶስ ያምን ነው ሰው የልጅነትን መንፈስ የሚያገኘው። እና አሉ እዛች አካል ውስጥ አሉ። እንደሚገባ አላደጉ ሊሆን ይችላል። የአካል አንደኛ ባህሪው የአካል ማደግ ነው፣ ግሮዝ ነው። ግን ማደግ የሚገባቸውን ያህል ያላደጉ በተለያየ ምክንያት የሚያስተምር ሰው ስላላገኙ፣ የሚያሳድግ ሰው ስላላገኙ፣ ሞግዚቶች ስላላገኙ፣ ጡት የሚያጠባ ሰው ስላላገኙ፣ እንክብካቤ የሚያደርግ ሰው ስላላገኙ እድገታቸው የተገታ ሰዎች ሊኖሩ ይችላሉ። እግዚአብሔር ያውቃቸዋል። እና ያ እድገት ከመገታቱ የተነሳ
ዚህኛይቱ ምናያት የቤተክርስቲያን አካል ውስጥ ድካም ሊታይባቸው ይችላል። የተለያዩ ድካሞች ሊታዩባቸው ይችላሉ። ለምን? ሊያገኙ የሚገባቸውን መንፈሳዊ ግብአት አላገኙ። ያንን ካለማግኘታቸው የተነሳ የተለያዩ ድካሞች በህይወታቸው ይታያሉ። እግዚአብሔር ያውቃል፣ እነሱን ያውቃቸዋል። ለምን እንደዛ እንደሆኑ ምናምን ሁሉ ያውቃል። አንዱ የእንትን ምክንያት ይሄ ነው፣ የመገታት ምክንያት። ሌላም አብረን እናነሳ ምን ይችላል ነገር አለ። እግዚአብሔር በጊዜ ውስጥ ነው የሚሰራው። በጊዜ በጣም ይሄ the time factor አሁን ሲዝኑ ነው ምናምን ሲሉ ሰምተሻል። አሁን እነዚህ ወጣቶቹ ምናምን አገልግሎት ሲዝኔ ነው ምናምን ይላሉ። ይሄ የኔ ሲዝን ነው ምናምን ምናምን ይላሉ። ሲዝን አለ እውነት ነው። መጽሐፍ ቅዱስ ሲዝን አለ። እግዚአብሔር በጊዜ ነው የሚሰራው። ሁሉን ነገር በፕሮግራም ነው የሚሰራው። ስለ ጌታ ኢየሱስ እንኳን ሲናገር ወደ ምድር ስለመጣበት ሁኔታ ስለመጣበት ጊዜ ሲናገር ገላትያ 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። ጊዜው ሲደርስ የተወሰነ ጊዜ አለ። ያ ጊዜ ሲደርስ ሰዓቱ ሲሞላ ለምን ቅድመ ሁኔታዎች መሟላት ያለባቸው አሉ። እግዚአብሔር የሚያውቃቸው ያ ቅድመ ሁኔታው ሁሉ ስክትክት ብሎ ሲሟላ ነገሩ ይከሰታል ማለት ነው። ሐዋርያት ሥራ ምዕራፍ 2 ላይ ስታነቢ መንፈስ ቅዱስ ስለወረደበት ቀን ሲናገር በዓለ 50 የተባለው ቀንም በደረሰ ጊዜ ይላል። በእንግሊዝኛው ብታነቢው when the day of pentecost has fully come ይላል። በደም ተሟልቶ ተሟል ያን ጊዜ እነዚህ ደቀ መዛሙርት 120 ገደማ የሚሆኑ አብረው ሆነው ሲጸልዩ መንፈስ ቅዱስ ወረደባቸው። ጊዜ አለ ልልሽ ብዬ ጊዜ አለና አንዳንድ ጊዜ እንግዲህ ነገሩ እየመጣ ስለሆነ በልባችን ውስጥ ብዙ እንትን ይላል፣ ቱግ ቱግ ይላል። በተለያዩ ሰዎች ልብ ውስጥ ቱግ ቱግ ይላል። ጥሩ ናቸው፣ ቱግ ቱጎቹ በጣም ጥሩ ናቸው። ግን በሙላት ቦግ ብለው አንድ ላይ ሆነው ቱግቱጎቹ ምንጮቹ ምናምን ተሰባስበው ወንዝ ሆነው ለመከሰት ጥቂት አመታት ምናልባት ይወስድባቸው ይሆናል። ጥቂት አመታት እሱን መታገስ ያስፈልጋል፣ መጠበቅ ያስፈልጋል። ቸኩሎ ሰው እንትን ቢል አቦርት ያደርገዋል። ጠቅላላውን አቦርት ባያደርገው እንኳን በሱ ህይወት ውስጥ የሚሆነውን ነገር ያስጨነግፈዋል። እና እነዚህ ነገሮች ሁሉ አሉ። እነዚህን ሁሉ ማየት ያስፈልጋል። የሚገቱት እነዚህ አውንታዊ ጽንፈኝነቶቹ እንደዚህ ካሉ ነገሮች የተነሳ ሊገቱ ይችላሉ። ጥንቃቄ ያስፈልጋቸዋል፣ እንክብካቤ ያስፈልጋቸዋል። አሁን ልጅ ታያለሽ፣ ቤትሽ ውስጥ ሊሆን ይችላል፣ ትምህርት ቤት ውስጥ ሊሆን ይችላል፣ ቤተ ክርስቲያን ውስጥ ሊሆን ይችላል። በጣም ፖቴንሻል ያላቸው ልጆች ታያለሽ። በጣም ፖቴንሻል ያላቸው የት ይደርሳሉ የምትያቸው፣ ያን ጊዜ አብረሽ ማየት ያለብሽ እንዴት አድርጌ ነው ማሳድገው፣ እንዴት አድርጌ ነው ይህን በውስጡ ያለው ነገር ደርሶ አድጎ አብቦ ለፍሬ እንዲበቃ ማግዘው እንዴት ነው ብለሽ ነው የምታስቡ። እግዚአብሔር የበኩሉን ጥንቃቄ ያደርጋል። ግን ወላጅ ላይ ደግሞ ያለ ጥንቃቄ አለ። የሥጋ ወላጅም ቢሆን አሳዳጊም ቢሆን የቤተ ክርስቲያን አገልጋይም ቢሆን እሱ አለ። እዛ ጋ ስህተት ሊሰራ ይችላል። ጥሩ አሳዳጊ ካለማግኘት ያ ልጅ በውስጡ ያለውን ነገር እንዲያሳድገው ድጋፍ እንክብካቤ ያጣ እንደሆነ ነገሩን ልናጣው እንችላለን። ጉዳት ሊደርስ ይችላል። ሊገታ ይችላል። አዎ እንደዚህ ያሉ ነገሮች አሉ። ግን እንዳልኩሽ ዞሮ ዞሮ በእግዚአብሔር ተስፋ ስለማይቆረጥ እግዚአብሔርም ያሰበው ነገር መፈጸሙ ደግሞ ስለማይቀር በእነዚህ ሁሉ ያቺ ቤተክርስቲያን ያቺ ማቴዎስ 16 ላይ ያየናት ቤተክርስቲያን ትሄዳለች። እንደዚህ እያለች
ትሄዳለች ቶሎ ወደ ሙላቷ እኛ በእኛ ቋንቋ ነው ቶሎ የምንለው እንጂ እግዚአብሔር ቋንቋ እንኳን ምናልባት ቶሎ የሚባል ነገር ላይኖር ይችላል ሰዓቱ ሲደርስ ነገሩ ይሆናል የማይቀር አይነት እግዚአብሔር ሐሳብ ከሆነ ሄዶ በቃ ይሆናል እንደሱ ነው እኔ እንደሱ ነው የማይ የተወደዳችሁ ተመልካቾቻችን እጅግ ከምንወደው ከፓስተር በቀለ ወልደ ኪዳን ጋር የነበረኝን ቆይታ ከሰዓት አኳያ ዛሬ እዚህ ላይ እናበቃለን። በሚቀጥለው ሳምንት ተከታዩን ክፍል ይዘንላችሁ እንቀርባለን። መልካም ሳምንት።